Hi. እንዴት ናችሁ? በዚህኛው ቪዲዮ የስቶር ማኔጅመንት አፕሊኬሽናችንን ሪፖርት እንጨምርበታለን። ሪፖርቶቻችን የተወሰኑ ሪፖርቶች እናደርጋለን ላይክ አይተም ሊስት፣ የኢንትሪ ሊስት፣ የሴልስ ሊስት እና ቤዚክ ደግሞ የቢን ካርድ ማለት ነው። እያንዳንዱ አይተም ምን አይነት ትራንዛክሽን ነበረው የሚለውን የምናይበት ማለት ነው። እሱን ለመጨመር መጀመሪያ ቪዥዋል ስቱዲዮአችን ላይ እኔ 17 ነው የምጠቀመው 19ም ከሆነ የምትጠቀሙት ብዙም ልዩነት አይኖረው። ምን ማድረግ አለብን? አሁን እኔ ላሳያችሁ እኔ ላይ ያለው ከነዚህ ፎልደሮች ሌላ አንድ ሪፖርትስ የሚባል ፎልደር እንፍጠር ሶዛት ክሬት የምናረጋቸው ወይ አድ የምናረጋቸው ሪፖርቶች የምናስቀምጥበት ማለት ነው። ዝም ብለን ሜዳ ላይ ከምናረጋቸው ሪፖርትስ ላይ ራይት ክሊክ አድርገን አድ ኒው አይተም እዚህ ጋር C# ላይ እናርገውና ሪፖርት የሚላል ሪፖርት እና ሪፖርት ዊዛርድ የሚላል ዩዥዋሊ ዲፎልት የቪዥዋል ስቱዲዮ ኢንስታሌሽን ላይ ላታገኙት ትችላላችሁ 17ም ላይ 19ም ላይ 15 ላይ አይ ቲንክ SQL Server Data Tools የሚባለውን መርጣችሁ ከጫናችሁት ይመጣላችኋል። እዚህ ላይ ግን በቀላሉ እንደዚህ አናገኘውም። እኔ ይሄ እዚህ ጋር እንዲመጣልኝ ምንድነው ያደረኩት? ኦንላይን ሄደን RDLC የሪፖርቱ አይነት ነው። RDLC ሪፖርት ኤክስቴንሽን ፎር ቪዥዋል ስቱዲዮ 2017 19 ከሆነ እናንተ 19 ትሉታላችሁ ማለት ነው። ከዛ የሚመጣላችሁ ላይ የመጀመሪያው ፕሮባብሊ የመጀመሪያው ላይ ነው የሚመጣላችሁ። ከዛ ውጪ ግን እዚህ ጋር እችናያችኋት ማርኬት ፕሌስ ዌብሳይቱን አይተን ማለት ነው። marketplace.visualstudio.com ይባላል። በቀጥታ የምንሄደው እዛ ነው። እዚህ ጋር ብንሄድ ይሄ ወደዛ ነው የሚመራ እንጂ ራሱ ጋር አይሰጠንም አይ ቲንክ። ስለዚህ እዚህ ጋር እንገባና ማርኬት ፕሌሱ ላይ የቪዥዋል ስቱዲዮ ሪፖርቶች የሚገኙበት ማርኬት ፕሌስ ላይ ያለ ነው ማለት ነው። አሁን ይሄ ዲዛይነሩን ዳውንሎድ ማድረግ ይችላል እዚህ ጋር ማለት ነው። ኦኬ በዚህኛው ደግሞ እንሞክር። ይሄ ደግሞ c#corner.com ላይ ነው ያለው። እኔ የጻፍኩትን ኤግዛክት ከጻፋችሁለት ፕሮባብሊ እናንተም እንደዚህ አይነት ሪዛልት ነው የምታገኙት። ይሄ ቱቶሪያል ነው። ኦኬ ይሄ ሪፖርት ዲዛይነር ነው የሚለው። ሪፖርት ዲዛይነርን ብቻ ሳይሆን ሁለት ነገሮች ነው እንድታወርዱ የምፈልገው። ዲዛይነር የሚለው ላይ ትመጡና እዚህ ጋር ሰርች እናድርግ። ሪፖርት ብለን ሰርች እናድርግ። አሁን ሪፖርት ስናደርግ አያችሁት ሁለት ነገር ነው። የመጀመሪያው RDLC Designer and Projects for ASP.NET and Windows የሚላለ Windows Forms for Reporting Projects። ይሄ ደግሞ Reporting Services Project የሚላለ እነዚህ ሁለቱን ዳውንሎድ ታደርጉና ፍሪ ናቸው እንደምታዩት። ስለዚህ እነዚህ ሁለቱን ዳውንሎድ ታደርጉና ኢንስታል የሚደረጉ ፋይሎች ናቸው ወይም ኢንስታለሮች ናቸው ሴትአፖች ናቸው። እነሱን ዳውንሎድ ስታደርጉ እንደዚህ አይነት ፋይል ታገኛላችሁ። Sorry. እንዳደረኩት እንደዚህ አይነት ፋይል ነው ግን እነዚህ ማለት ናቸው አያችኋቸው የቪዥዋል ስቱዲዮ ኤክስቴንሽኖች ናቸው። አንደኛው 32 ሜጋባይት አካባቢ ነው፣ አንደኛው ደግሞ 152 ሜጋባይት አካባቢ ነው። መጀመሪያ ይሄንን ትጭኑታላችሁ፣ ቀጥሎ ይሄንን ትጭኑታላችሁ። ሁለቱንም ስትጭኗቸው የኖርማል የኢንስታሌሽን ፕሮሰስ ስለሆነ እሱን ተከትላችሁ ከጫናችሁት ግን አንድ ነገር እርግጠኛ እንድትሆኑ የሚያስፈልገው ቪዥዋል ስቱዲዮ መዘጋት አለበት እነዚህ ሁለቱንም ስትጭኑ። ስለዚህ ቪዥዋል ስቱዲዮን አንዴ ዘግታችሁት እነዚህ ሁለቱንም ጭናችሁ ስትጨርሱ ቪዥዋል ስቱዲዮአችሁን ስትከፍቱት አሁን ራይት ክሊክ አድ ኒው አይተም ስትሉ እዚህ ጋር ሪፖርት ይመጣላችኋል ማለት ነው። ኦኬ እኛ የምንጠቀመው ሪፖርት ዊዛርድ የምትለዋል።
አሁን ሪፖርት ዊዛርድ የምትለዋ ላይ ሪፖርቶችን ክሬት እናደርጋለን። ሪፖርቶችን ክሬት ስናደርግ ግን ዳታቤዛችን ላይ ደግሞ ለሪፖርታችን የሚሆኑ ቪዎች ማዘጋጀት አለብን። ሲምፕሊ ከቴብል ላይ ሪፖርት ክሬት አናደርግም። ለምን? ሌትስ ሲ አን ኤግዛምፕል። እዚህ ዳታቤዝ ላይ ኩዌሪ ጽፌ ላሳያችሁ። ለምሳሌ አይተም ሊስትን ነው ማሳየት የምፈልገው። ስለዚህ select all from tbl table item ሶ ይሄን ኤግዚኪዩት ብናደርገው የሚመጣልኝ ዳታ እንደዚህ አይነት ነው። ይሄ ማለት ሪሌሽንሺፑን ለማስጠበቅ ሲባል ለምሳሌ የአይተም ሊስትን ካያችሁት ካቴጎሪ አይዲ ነው፣ ሜዠርመንት ዩኒትም አይዲ ነው፣ ሞዴልም አይዲ ነው። it doesn't make sense ሶ ምንድነው ማድረግ ያለብኝ? እነዚህ ነገሮች ትክክለኛ ስማቸው ነው መምጣት ያለበት ሪፖርት ላይ የምናሳይ ከሆነ ማለት ነው። ሶ እንደሱ ለማድረግ ብዙ ቴብል የሚያዝ ኩዌሪ ነው የምጽፈው ማለት ነው። ሶ ያንን ኩዌሪ ለመጻፍ ሲምፕሊ ቪውን መጠቀም ነው የሚሻለው። ሶ ምን ማድረግ እንችላለን? ቪውስ ላይ ራይት ክሊክ ኒው ቪው እንልና አንድ ቪው ክሬት እናደርጋለን። አሁን ቴብል ነው ዋና አይተም ነው ዋና ቴብላችን። ከዛ ሜዠርመንት ዩኒት ሞዴል እና ካቴጎሪ ሉክአፖች ናቸው። አሁን እንደምታዩት ሪሌሽንሺፑን ጠብቆ ቴብሎቹን ይዞልኝ ይመጣል። ሶ ከነዚህ ውስጥ የምንፈልጋቸውን ፊልዶች እንመርጣለን ማለት ነው። እቺን ሰፋ እናርጋትና ምንድነው የምፈልገው? አሁን ሪፖርቱ ላይ እንዲታየልኝ የምፈልገው አይተም አይዲ ኮድ ካቴጎሪ አይዲ ሳይሆን ካቴጎሪ ቴብል ላይ ኔሟ፣ ከዛ ይሄ ኔም አለ የአይተሙ ኔም ማለት ነው። ዲስክሪፕሽኑ አለ ሜዠርመንት ዩኒት አይዲ አይዲውን ሳይሆን የምፈልገው ሜዠርመንት ዩኒትን ኔሙን ነው የምፈልገው። ዛ ኳንቲቲ ሞዴል አይዲ የሚላለ ሞዴል አይዲ ሳይሆን የምፈልገው ሞዴል ኔምን ነው የምፈልገው። ሶ እንደዚህ አይነት ኩዌሪ ጀነሬት ያደርግልኛል ማለት ነው። አሁን ይሄንን ኩዌሪ ሴሌክት አድርገን እዚህ ጋር ራን ብናደርገው እንደዚህ አይነት ቴብል ዳታ ይመጣልኛል። ሶ ካቴጎሪውም አለ ሜዠርመንት ዩኒቱም አለ ሞዴሉም አለ። ግን እንደምታዩት ዊርድ ኔም ነው የሰጠው። ይሄ ያው ኔም የሚባሉ ብዙ ኮለሞች ስላሉበት ግዴታ መለየት አለበት። አንዷን ብቻ ኔም ያደርጋትና ሌሎቹን ራንደም ኔም አሳይን ያደርግለታል ማለት ነው። ሶ እሱን እኛ እናስተካክላለን፣ ችግር የለውም። ሶ እቺን እንደዚህ እናርጋትና አሁን ይሄ ካቴጎሪ ኔም የሚለው as ካቴጎሪ ኔም የአይተም ኔም ደግሞ as item name description okay measurement unit as measurement unit okay I think category name የሚለው ያስፈልጋል። ካቴጎሪ በቃል item name ግን item name ይሁን። የመጨረሻው ሞዴል ነው as ሞዴል። አሁን ኩዌሪያችንን ኤግዚኪዩት ስናደርግ ኮምፕሊት የሆነ ዳታ አለ። ሶ ይሄንን ኮፒ አድርጌ እዚህ ጋር ልመልሰውና ይሄን እንዳለ ሪፕሌስ ላድርገውና እዛችን ሴቭ እናድርጋት። ሶ ይሄ ምንድነው ቪዋችን አይተም ሊስት ቪው አለኝ ማለት ነው። ሶ ለዚህ አይተም ሊስት ቪው ሪፖርት ሰራለሁ ማለት ነው። ኦኬ በዚህ አይነት ለኢንትሪም እንፍጠር። ሪፍሬሽ ላድርግ። ለኢንትሪም እንደዛው አይነት ቪው እንፍጠር። ዋና ቴብላችን ኢንትሪ ነው። ኢንትሪ ላይ ግን አይተም አለ አብሮት። ሶ ኢንትሪ ላይ አይዲ እንፈልጋለሁ። አይተም አይዲን ሳይሆን እንፈልገው አይተም ኮድ እና ኔም ነው እንፈልገው። ከዛ ኢንትሪ ዴት ኳንቲቲ ፕራይስ። ከዚህ የምትፈልጉት ነገር ካለ መጨመር ትችላላችሁ፣ ወይ የምትፈልጉት ሌላ ፊልድም ካለ መጨመር ትችላላችሁ። ሶ እቺን ስናያት እንደዚህ ነው የሚመጣው። እስቲ ኮፒ አድርገን እዚህ ጋር ነው ሰፋ ብሎ ስለሚመች። ሶ ይሄ ምንም ማስተካከል የሚያስፈልገው ነገር የለም። just ከፈለግን ግን ኔም የሚለውን as item name ማለት እንችላለን። ሶሪ s ትጎላለች። ሶ ይሄንን ኩዌሪ እዚህ ጋር አስገባውና ሶ ሴቭ አደርጋታለሁ ማለት ነው። ማን ነው entry list ሶ እየተከተላችሁኝ ከሆነ አሁን ሴልስን ልሰራ ነው። ስለዚህ ሴልስን ቪዲዮን ፖዝ አድርጉና ሴልስን በራሳችሁ ለመስራት ሞክሩ። በራሳችሁ መስራት ካቃታችሁ ብቻ ቪዲዮን ትከተላላችሁ። ካለዛ መጀመሪያ ራሳችሁ ሞክሩት።
ከሰራላችሁ ሰራላችሁ ካልሰራላችሁ ያው እንደገና ደግሞ ወደ ቪዲዮን መጣላችሁ ማለት ነው አለዛ ዝም ብሎ ቪዲዮን እያያችሁ ብቻ ከሆነ የምትሰሩት ያው ፕራክቲስ አይሆንላችሁም ሶ አሁን ሞክራችሁታል ብዬ አስባለሁ አሁን ሴል ነው የምንሰራው ሶ ሴልስ ቴብል እና አይተም ነው ያለኝ አይዲ አይተም ኮድ እና ኔም አለ ሴልስ ኳንቲቲ ፕራይስ ሶ ይሄንን እዚሁ ጋር መጨመር እንችላለን ግዴታ እዛ መውሰድ አይተበቅብኝም ኦኬ ጀስት ሲምፕሊፋይ ለማድረግ ነው እዛ ወስደው ሶ ራን ስናደርገው ኮምፕሊት ነው ሶ ሴቭ እናድርገው ሴልስ ሊስት ኦኬ አንድ ይቀረኛል አሁን አንደኛው ደግሞ ቢን ካርድ ነው ቢን ካርድ ማለት የኔ ሐሳብ ምንድነው ኢንትሪ እና ሴልስ ባላንስ የሚያሳይ ማለት ነው አንድ አይተም ይኖረኝና አንድ አይተም ምን ገቢ ነበረው ምን ወጪ ነበረው የሚለው በአንድ ላይ ያሳየኛል አሁን ኢንትሪ ጋር ሄጄ ገቢውን አይቼ ሴልስ ጋር ደግሞ መጥቼ ሽያጩን ላይ ብቻ ከማይ ባላንስ ማየት ስፈልግ ሁለቱን አንድ ላይ መርጅ አድርገው የሚያሳየኝ አይነት ሪፖርት ማለት ነው ሶ ዋና ቴብላችን አይተም ይሆንና ኢንትሪ እና ሴልስ አሉኝ ማለት ነው ዩዥዋሊ ዋና ቴብላችን እንኳን አይተም ላይ ሆነ ይችላል ያው ኢንትሪ እና ሴልስ ናቸው ዋናዎቹ ግን ውስጥ ከዚሁ እንነሳ ሶ ምንድነው የምናደርገው ያው መጀመሪያ አይተሙን ስለሆነ የምንይዘው ለዛ ነው እኔ ዋና ያልኩት ሶ አይተማችን ኮድ እና ኔሙን እንይዛለን ከዛ ገቢው ኢንትሪው ዴቱ ኳንቲቲ እና ፕራይሱ ይሄ ገቢ ነበረው ሴልስ ላይ ደግሞ ሴልስ ዴት ኳንቲቲ እና ፕራይሱ ዛችን ኮፒ እናርጋትና እዚህ ጋር እንሰደው የሚስተካከሉ ነገሮች ስለሚኖሩ ማለት ነው አሁን ይሄን ካያችሁት እዚህ ጋር ኤክስፕሬሽን 1 እና ኤክስፕሬሽን 2 ይላል ምን ማለት ነው ኳንቲቲ እና ፕራይስ ለኢንትሪ እና ለሴልስ አንድ አይነት ፊልድ ኔሞች ስለሆኑ ተምታተውበት ሶ እቺን ኳንቲቲ የምትለዋል as entry quantity price as entry price the sales date ደግሞ አንድ ላይን ላይ እንዲሆንልኝ ነው sales date quantity በዚህ ይሄ quantity sales quantity ማለት ነው ይሄ ደግሞ sales price ሆነ ማለት ነው እስኪ ኤግዚኪዩት ስናደርገው ይሄ ነው ኩዌሪያችን ሶ ይሄንን እዚህ ጋር እናምጣውና ቪዋችንን ሴቭ እናድርገው ምን ብለን ቢግ ካርድ ብለን ማለት ነው አሁን እነዚህ ቪዎች አሉ ከቪው አንፃር መሰራውን ነገር ጨርሻለሁ ሌላ ነገር ካለ ተመልሰን ደግሞ እናስተካክላለን እየሰራን ማለት ነው ሶ አሁን ሪፖርት ዊዛርድ ላይ አንድ ሪፖርት ክሬት እናደርጋለን ማጥፋው ነው የመጀመሪያ አይተም ሊስት ነው የምፈጥረው ስለዚህ ሪፖርት አይተም ሊስት ለዋለው ስሙን አድ አሁን ጀስት ዲዛይን ብቻ ነው እየሰራ ያለው ኦኬ ሶ ከዛ እዚህ ጋር ትራስት እንበለው አሁን ለመጀመሪያ ጊዜ የመጀመሪያ ሪፖርት ስለሆነ የምሰራው ኮኔክሽን ስትሪንግ ማወቅ ይፈልጋል ሶ ኮኔክሽን ስትሪንግ ኒው ኮኔክሽን በየፈጠርለታለሁ ዛ SQL Server ኢንስታንስ ኔሙን ከዚህ ላይ ኮፒ እናደርግና እዚህ ጋር ፔስት ዊንዶውስ አውተንቲኬሽን ይሁን ከዛ ስቶር ማኔጅመንት ነው ዳታቤዝ ከፈለግን ቴስት ማድረግ እንችላለን ሰክሰስፉል ዩዥዋሊ ግን እቺን ስንከፍታት ዳታቤዙን ካገኘ ነው ሰክሰስፉል ነው ማለት ነው ኦኬ ኔክስት አሁን እዚህ ላይ ቴብሎቹን ሳይሆን የምፈልገው ቪዎቹን ነው የምፈልገው ማለት ነው አራቱን ቪዎች ፊኒሽ እዛ ከአራቱ ቪዎች ውስጥ መጀመሪያ አይተም ሊስት ነው የምፈልገው አሁን ዳታ ሴት ክሬት አደረገልኝ አያችሁት ይሄ ዳታ ሴት እነዚህን አራቱን ሊስት ቪዎች ይዞልኛል አሁን አይተም ሊስት ነው የምፈልገው ዳታ ሴት ኔሙ አይተም ሊስት ነው ማለት ነው ኔክስት እነዚህን በሙሉ ከፈለግን አንድ በአንድ እዚህ ጋር መጨመር እንችላለን ወይ ደግሞ እንዳለ ሴሌክት አድርገን ማስገባት እንችላለን አሁን ራሱ ዊዛርዱ
ነምበር የሆኑት ነገሮች ይደመራሉ ብሎ ስለሚያስብ አይዲ ነው ያው አይዲም ኢንት ስለሆነች ዳታ ታይፓችን ነምበር ነች ብሎ ሰም ያመጣብኛል እቺን ክሊክ እናርጋትና ከዛ እዚህ ቀስቷ ላይ ሰሟ ራይት ከሆነች እሷን እናጠፋታለን እዚህ ላይ ሰም ብሎ ሲጽፍበት ሰም አስገብቶበታል ማለት ነው አሁን ኳንቲቲ ግን ቁጥር ስለሆነ እንዲደመር እንፈልጋለን አንነካው ኔክስት አሁን ሪፖርት ዲዛይኑን አመጣልኝ ኔክስት ፊኒሽ ሶ አንድ ሪፖርት ሰራን ማለት ነው አሁን ባዶ ቦታ ላይ ራይት ክሊክ አድርገን አድ ፔጅ ሄደር አድ ፔጅ ፉተር እንበለው እቺን ደግሞ እንደዚህ ይዘን ወደ ላይ እንሰዳት ሶ አሁን ሪፖርት ዲዛይን አረግን ማለት ነው የአይተም ዝርዝር የሚያሳይ ከላይ ሄደር አለው ከታች ፉተር አለው ሄደር ላይ ምን ማድረግ እንችላለን ቱል ቦክስ ላይ ገብተን ቴክስት ቦክስ እናመጣና ለሪፖርቱ ርዕስ እንሰጠዋለን ማለት ነው አይተም ሊስት ዛችን ክሊክ አድርገን ፕሮፐርቲ ላይ እንምጣና ፎንቱን እናስተካክለዋለን ፎንት ሳይዙ 30 ፖይንት ኢንተርስትሩ ፖይንቱን ያስተካክለዋል ከዛ አላይመንት ደግሞ አለ ቴክስት አላይን ሴንተር ከዛ ፎንቱ ጋር ኦኬ ሶ ይሄ ሪፖርት ታይትል ጨመርንለት ማለት ነው ሌላም ነገር መጨመር ከፈለግን ከዚህ ከቱል ቦክስ ላይ ያመጣን መጻፍ የምንፈልገው ነገር መጻፍ እንችላለን ከዛ እዚህ ጋር ደግሞ ፔጅ ነምበር እና ዴት እንጨምርበት ሶ እነሱን ከቴክስት ቦክስ ወስደን የምንጽፈው ነገር አይደለም ራሱ ስንት ፔጅ ሪፖርት እንደሆነና ሪፖርት ፕሪንት የሚደረግበትን ቀን ራሱ አውቶማቲክ እንዲሰራለን ቢልት-ኢን ፊልድስ የሚባል ይሄ ሪፖርት ዳታ የሚባለው ቱልባር ላይ ማለት ነው ስለዚህ እቺ ሪፖርት ዳታ የምትለው ዩዥዋሊ ሪፖርት ዳታ የሚለው አዲስ ሪፖርት ስትፈጥሩ አውቶማቲካሊ ራሱ ይመጣልና ሶ እዛ ላይ ቢልት-ኢን ፊልድስ የሚባለው ላይ እንገባና ከዚህ ጋር አድ ማድረጊያውን ላሳያችሁ ነበር ግን አይ ዶንት ቲንክ አሁን እዚህ ጋር ያያየሁት አይደለም እነዚህ ነገሮች ኦኬ እሺ ሶ ኤኒዌይ ወደ እንትናችን ልመለስና ፔጅ ነምበር የምትለዋል ድራግ አድርጌ እዚህ ጋር አስቀምጣታለሁ ሶ ፔጅ ነምበር እዚህ ጋር ያሳየኛል ማለት ነው ኦኬ ኤግዚኪዩሽን ታይም ከፈለኩ ደግሞ ኤግዚኪዩሽን ታይም የምትለዋል ድራግ አድርጌ እዚህ ጋር አስቀምጣታለሁ cancel እንበለውና execution time okay anyway page number ካየነው I don't know ለምን እዚህ ጋር እንዳላመጣልኝ anyway ፔጅ ነምበር እዚህ ጋር ካመጣለን ዴትን የራሳችንን ቴክስት ቦክስ አስቀምጠን ከዛ ዴት ታይም ዶት ቱዴይ ብለን አሳይን ማድረግ እንችላለን ከፈለግን ሶ አንድ ሪፖርት ሰራን ማለት ነው እዛ ልክ እንደዚህ አይነት እንደገና እንድገመው አድ ሪፖርትስ የሚለው ፎልደር ላይ ነው ራይት ክሊክ የምናደርገው አድ ኒው አይተም ሪፖርት ዊዛርድ አሁን ደግሞ ሪፖርት ኢንትሪ list add ስሟ ያው ተመሳሳይ ስታንዳርድ ለመከተል ነው ዳታ ሶርስ ቅድም ክሬት ያደረግነው አለ ሶ ከዛ ውስጥ አይተምን ተጠቅሜያለሁ አሁን ኢንትሪ ሊስት ነው ፈልገው
ኮለማችንን ይቀይርልናል አያችሁት ኔክስት ይሄን ሴሌክት እናርግና ሙሉ እዚህ ጋር እናምጣ እንዳልኳችሁ አይዲን ሰም የምትለዋን አንፈልጋትም ኳንቲቲ እና ፕራይስ ግን ሰም እንዲደረግ እንፈልጋለን ስለዚህ እንደዚህ ይተዋለን ኔክስት ፊኒሽ ሶ አሁን እቺን አመጣለን እቺን ድራግ አድርገን ባዶ ቦታዋን እንምላት እዛ ራይት ክሊክ አድ ፔጅ ሄደር ራይት ክሊክ አድ ፔጅ ፉተር እቺን ወደ ላይ እዚህ ጋር ቱል ቦክስ ላይ ቴክስት ቦክስ እንጨምራለን ቴክስት ቦክሱ የሪፖርት ርዕሱን የሚይዝልን ነው በፊቱ ሪፖርት ላይ እንደተባባል ነው ማለት ነው ሶ ርዕሱ ምንድነው ይሄ አይተም ኢንትሪ ሊስት እና ክሊክ አድርገን ሴሌክት እናደርገውና ፕሮፐርቲ ላይ መተን ፎንቱን እናስተካክላለን ሳይዙ ቲንክ የቀደሙ ሳይዝ በቂ ነው 30 ከዛ አላይመንቱን እናስተካክላለን ማለት ነው text align ትለዋል ሴንተር ማረጋታለን ሁለተኛ ሪፖርታችንን ሰራን ማለት ነው እሺ ስለዚህ እቺን ሴቭ እናርጋት ከዛ ደግሞ ሪፖርትስ የምትለዋ ላይ አድ ሶስተኛ ሪፖርት እየሰራን ነው ሪፖርት sales list add so here ተመሳሳይ ነው sales list data sourceችን ራሱ ዳታ ሴታችን ነው sales list የሚለውን ቪው ነው ተጠቀመው next ሁሉንም ኮለሞች ፈልጋቸዋለሁ ሳመን አጥፋት ሌሎቹ ሰም እንዲደረጉ እንፈልጋለን so next finish ችንን እንደዚህ ሙሉ ቦታውን ለመጠቀም እንደዚህ እናረጋታለን ራይት ክሊክ ፔጅ ሄደር ራይት ክሊክ ፔጅ ፉተር ቦታውን እንቀንሳታለን እዚህ ጋር ሁሉም ሪፖርቶቻችን ርዕስ ያስፈልጋቸዋል item sales list ፎንቱን 30 አላይን የሚለውን ሴንተር እዛ እዚህ ጋር መጣና ፔጅ ነበር ማስቀምጣለን ቲንክ የቅድሙ ሪፖርት ላይ አላስቀመጥኩም ሶ ኢንትሪ ሊስት ላይ ደብል ክሊክ አድርገን መክፈት እንችላለን ሶ ፔጅ ነበር እዚህ ጋር አድርገን ሴቭ ክሎዝ አሁን የመጨረሻውን ሪፖርታችንን እንጨምር ቢን ካርድ ማለት ነው ሪፖርት ቢን ካርድ አድ ይሄ obviously ቢን ካርድ ነው የምንለው ዳታ ሴታችን ቪው ሊስት ቢን ካርድ ነው የምንጠቀመው next እዚህ ላይ ሁሉንም ኮለሞች እናስገባለን ኢንትሪ ፕራይስ ኳንቲቲ ፕራይስ ሶ እነዚህ ምንም እንቀንሰው ነገር የለም ሁሉም እንዲደመሩ እንፈልጋለን ካለ ማለት ነው next finish that header እና footer እንጨምርበት ሰብሰብ እናርጋት ቴክስት ቦክሳችንን እንጨምርና የሪፖርት ታይትላችን ምንድነው የሚሆነው ቢን ካርድ ወይም እናንተ የተሻለ ስም ካገኛችሁ የተሻለ ስም ሰጥታላችሁ ለማሳየት ስለሆነ ይሄ በቂ ስም ነው 30 ነው አላይመንቱ ደግሞ ሴንተር እዛ እዚህ ጋር ፔጅ ነምበር አለ ሴቭ አሁን አራቱንም ሪፖርቶች አስገባን ማለት ነው ቀጥሎ የምናረጋው ደግሞ እነዚህን ሪፖርቶች እንዴት ነው ቪው የምናረጋቸው ኦኬ ሶ እነዚህን ሪፖርቶች ቪው ማድረግ ከፈለግን እነዚህን ሪፖርቶች ቪው ማድረግ የሚያስችል ኮድ መጻፍ አለብን ቪው ለማድረግ ደግሞ ፎርም መጨመር አለብን ሪፖርት የምናይበት ፎርም ማለት ነው ሶ ዩዥዋሊ ኤምቪሲ ላይ ሆነን ምን ማድረግ እንችላለን አንድ ፔጅ መጨመር እንችላለን የዌብ ፎርም የሚባል
አንድ ፎርም መጨመር እንችላለን ምንድነው የምናደርገው ሪፖርት ፕሮጀክታችን ላይ እንሆንና ራይት ክሊክ add new item እዚህ ጋር ዌብ የምትለው ላይ እንሆንና እዚህ ጋር ዌብ ፎርም የምትል ማለት ነች ሶ ዌብ ፎርም ላይ ስሙ እንዲሆን የምንፈልገው ሪፖርት ቪወር ፎርም የሚባል ከፊት እንጨምርበት ያው ፎርሙ እንዲታወቅ ነው add አንድ ባዶ ፎርም ይመጣልኛል አንድ ባዶ HTML ፎርም ይመጣልኛል ማለት ነው ዲዛይኑንም ስናየው እንደዚሁ ባዶ ነው ኦኬ እዚህ ጋር ቴብል እንፍጠር አሁን ይሄ HTML ነው just እየሰራው ያለው ፎርሙ ላይ HTML ነው እየሰራው ያለው ምን አደርጋለሁ ቴብል አንድ ሮ እዛ አራት ሪፖርት ስለሆነ ያለን አራት ቲዲ እናስቀምጥ ይሄ ስታይል እንስጠው width 100% ነው እዛ ለእያንዳንዱ ቲዲ 25% እናካፍላቸዋለን ማለት ነው so that space evenly distributed እንዲሆን that design ስንለው አሁን አንድ ቴብል አራት እኩል ቦታ የተከፋፈሉ ኮለሞች አሉ ታገኛለህ ማለት ነው ሌላ አንድ ቴብል ሮን ጨምር ሪፖርት ቪወራችንን እናስቀምጥበት ማለት ነው that ቲዲውን ኮል ስፓን አራት ነው እንለዋለን ያ ማለት አራት ኮለሞችን በአንድ ላይ ነው ጨፍልቀህ የምትይዘው ማለት ነው አሁን ዲዛይኑን ስናየው አይደል ይሄ ለአራት የተከፋፈለው እሱ አንድ አርጎ ይዟል ማለት ነው ስለዚህ ጋር ሪፖርት ቪወር የሚባል ኮንትሮለር መጨመር አለብን አሁን ሪፖርት ቪወር የሚባል ኮንትሮለር እዚህ ጋር ለማግኘት አድ የምናደርጋቸው ፓርቶች ይኖራሉ ሪፖርት ቪወር ብንል እዚህ ጋር ሪፖርት ቪወር አናገኝም ኦኬ ምን ማድረግ አለብኝ ራይት ክሊክ አድርጌ እዚህ ባዶ ቦታው ላይ ቱል ቦክሱ ባዶ ቦታ ላይ ራይት ክሊክ choose items እንላለን ከዛ የዶትኔት ፍሬምወርክ ኮምፖነንቶች ብሎ ሎድ የሚያደርጋቸው ነገሮች ያመጣልና እሱ ላይ ሪፖርት ቪወር የሚባል እንፈልጋለን ማለት ነው ይሄ ሎድ ሲያደርግ ትንሽ ሊቆይ ይችላል ታገሱት እንደ ኮምፒውተራችሁ ፍጥነት ይወሰናል አክቹአሊ እሺ አሁን ጨርሶልኛል እዚህ ፊልተር የምትለው ላይ ሪፖርት የሚል እንጻፍ just ፊልተር አድርጎ ቀለል አድርጎ እንዲያመጣልኝ ማለት ነው አሁን እዚህ ጋር ምን ነገሮች አሉ ቹት ሪፖርት ቪወር የሚባል አለ ሪፖርት ቪወሩ ግን የዌብ ፎርም እና የዊንዶውስ ፎርም አለ የዊንዶውስ ፎርም የሚለው ለዴስክቶፕ የሚሆን ነው እኛ የምንፈልገው ዌብ ፎርም የሚለው ነው እሷን ቼክ አድርገን ኦኬ ማለት እንችላለን ሶ እዚህ ጋር አድ ይደረጋል ማለት ነው ያችሁት ሪፖርት ቪወር የሚባል እሱን ድራግ አድርጌ እዚህ ጋር አስገባዋለሁ አንድ ሪፖርት ቪወር ፎርማችን ላይ ጨመርን ማለት ነው to create ያለና አድ ማድረግ አልቻለም መሰለኝ ዲሊት እናርገውና እንደገና ነው ራሱን አይተሙን ዲሊት እናርገውና ከዚህ እንደገና እንሞክር choose items maybe አድ ያደረኩት ነገር ትክክል አይደለም ሊሆን ይችላል ይሄ ነው ማለት ነው እስኪ components
እንደገና ሎድ እናድርግ choose item እሺ report viewer web forms okay check box ስላልነበረች አልጨመረልኝም choose items ያው የሪፖርት ነገር አንድ ሴትአፕ እስከናደርገው ድረስ ትንሽ ጣጣ አለው ፕሮጀክቱን ሪቢልድ እናድርግና እንደገና ሞክር choose the items checkbox እዚህ ጋር ተሰብስበዋል አንዴ ኬዥ ነገሮች ይኖራሉ report viewer I think version 10 ነው የሚለው ለምን version 10 እንደሆነ አላውቅም ግን እስኪ እንሞክር እሺ እዚህ ጋር ነው እንዲያስገባልኝ ፈልገው understand why Ajax extension ላይ ደግሞ script manager እንፈልጋለን so script manager ከላይ እናደርጋለን ኤረሩ ምን እንደሆነ አይሮን ነው ሪቢልድ እናድርገው usually በዚህ ፕሮሰስ መስራት አለበት እሺ I think እንደዚህ አይነት ሪፖርት የሚመጣባችሁ ከሆነ እናንተ things እንለፋውና I think ሌላ ፕሮጀክት ላይ ተጠቀምበት እንደዚህ አይነት ቶፒክ ያገኝ maybe የቨርዥን ልዩነት ካለ ሊሆን ይችላል anyway አድ አድርጎልኛል ስለዚህ እንሞክረዋለን ኮዱን መጻፍ እንሞክራለን so ቀጥሎ ምንድነው የምናደርገው አሁን ዲዛይኖቻችንን እዚህ ጋር አስገብተናል ሪፖርት የምናሳይበት ፎርም አለ so ሪፖርት የምናሳይበት ፎርም ላይ በተኖችን እንጨምራለን እነዚህ አራት የፈጠርኳቸው በተን እንድናስገባበት ነው ስታንዳርድ የሚለው ላይ በተን ድራግ ያደረግን አራት በተን እናስገባለን አራቱ በተኖች ማለት ለአራቱ ሪፖርቶቻችን ማለት ነው so አንዷን በተን ክሊክ ሳደርግ አንደኛው ሪፖርት ይመጣል እንደዛ so ሶርሱ ላይ እንሂድና አሁን እነዚህ በተኖቹን አያቻቸው ድራግ ሳደርግ ያስገባቸው btn አይዲውን ማለት ነው btn show item list btn show entry list btn show sales list የመጨረሻው btn show bin card ከዛ ቴክስቱ ማለት ያው እዚህ ጋር ያለው ነው bin card show ምትለው ቴክስት በስኖት ጥሩ ነው show entry list መጨረሻ show item list okay now እንደዚህ አራት በተኖች አሉ አሁን እቺ በተን ክሊክ ስትደረግ እቺ በተን ክሊክ ስትደረግ እቺ ክሊክ ስትደረግ እቺ ክሊክ ስትደረግ ያለ የየራሳችንን ዳታ የምናሳይበትን ኮድ እንጽፋለን ማለት ነው አሁን አይተም ሊስት በተን ክሊክ ስትደረግ የሚለውን እንስራ መጀመሪያ እሺ ከዛ show item list የሚለው ላይ አሁን ሌላ የጻፍኳት ኮድ አለች ምንድነው የምናደርገው ሪፖርት ቪወር አለ እዚህ ላይ ያለው ሪፖርት ቪወር ማለት ነው ስሙ ሪፖርት ቪወር ወይም አይዲው ሪፖርት ቪወር 1 ነው የሚባለው
So እሱን ሪፖርት ስንል usually ሪፖርት ፓዙ አለ ከዛ ደግሞ ዳታ ሶርስ አለ so ዳታ ሶርስ ክሊር ማድረግ የምትለዋ እዚህ ጋር ትሆነና so ሪፖርት ፓዙ አሁን የኛ ሪፖርት ማን ነው ሪፖርትስ የሚባለው ፎልደር ውስጥ ሪፖርት አይተም ሊስት የሚባል አለ አሁን አይተም ሊስትን ስለሆነ ሾው ማድረግ የፈለኩት ማለት ነው ከዛ ዳታ ሶርስ የሚባል አለ ዳታ ሶርስ የምትለዋ ኔም ስፔሷን ማስገባላትና ዳታ ሶርሳችን ማለት ዳታው ከየት ነው የሚመጣው ስለዚህ የዳታ ሴታችን ስም ቀደም ሪፖርት ክሬት ስናደርግ የሰጠነው ስም አለ አይተም ሊስት ከረሳችሁት ግን ኤኒ ታይም ያው መጠቀም ስትፈልጉ ኤረር ስለሚያሳያችሁ ከኤረሯ ላይ ያችን ስም ፒክ ማድረግ ይቻላል ከዛ እዚህ ጋር ዳታ ሊስታችንን እንሰጠዋለን ማለት ነው ዳታ ሊስታችንን ደግሞ የምንሰራበት አንድ ፋንክሽን እዚህ ጋር ክሬት እናደርጋለን ማለት ነው እሺ ሶ እዚህ ላይ አንድ ከዚህ በፊት እንጠቀምበት ፋንክሽን ነበረ ፊል አይተም ሊስት በሚል እንቀይረዋለን አሁን የኛ ሪፖርት ምንም ፓራሜትር አይወስድም just ሪፖርት ማሳየት ብቻ ነው ሁሉንም ከዛ እዚህ ጋር ፋንክሽን አለኝ አሁን ይሄ ከዚህ በፊት እንጠቀምኩበት ኮድ ስለሆነ ነው አሁን SQL ኮኔክሽን SQL አዳፕተር ማለት ነው ዳታቤዝ ላይ ዳታ ሴሌክት የምናደርግበት ነው ስለዚህ ኔም ስፔሱን ሲምፕሊ አድ ብናደርገው ይመጣል ከዛ አይተም ሊስት የሚባል አለ አይተም ሊስት ደግሞ ማለት እዚህ ጋር ክሬት እናደርጋለን ላይክ ዳታ ሴታችን ነው ሶ መጀመሪያ ክሬት ስናደርግ ሪፖርት ክሬት ማድረግ መጀመሪያ ስንጀምር ስቶር ማኔጅመንት ሲስተም ዳታ ሴት ብለን የፈጠርነው አለ አይደል ሶ እሱ ማለት ነው እሱ ላይ አንድ አይተም ሊስት የሚባል ኢንስታንስ እንፈጥራለን ማለት ነው ሶ እሷ አይተም ሊስት ልክ እንደ ዳታ ቴብል ነች እሷ ላይ ዳታ አስቀምጥልኝ ነው ይሄ በኢንዴክስ ሳይሆን በስም ማድረግ እንችላለን ስሙ ማን ነው እቺን ቪው ኔማችንን መጠቀም እንችላለን ኦኬ ከዛ እቺ ፋንክሽን ኮኔክሽን ስትሪንግ ትፈልጋለች ኮኔክሽን ስትሪንግ ቀደም SQL ሪፖርት ክሬት ስናደርግ አንድ ኮኔክሽን ስትሪንግ ፈጥረናል ስለዚህ ዌብ ኮንፊግ ላይ ሄደን የተፈጠረችውን ኮኔክሽን ስትሪንግ ማግኘት እንችላለን እቺ ማለት ነች ሶ ዳታ ሶርስ የምትለዋን ወይም ኮኔክሽን ስትሪንግ ካለ በኋላ ዳታ ሶርስ ብላ የምትጀምረዋን ነገር ሙሉዋን ኮፒ አድርገን መውሰድ እንችላለን ሶ እሷን እዚህ ጋር ኮኔክሽን ስትሪንግ በያስቀምጣታለሁ ይሄ ማለት ምንድነው ኮኔክሽን ስትሪንግ ከዳታቤዝ ጋር የምንገናኝበት ሃይድ ላርጋት ቦታ እንዲበቃኝ አሁን ይሄ ኤረር እያመጣብኝ ነው ይሄ ማለት እንትኖቹ ደብል መሆን አለበት ፓዝ ነገር ሲኖረው አንደኛው ስኬፕ ካራክተር ስለሆነ ደብል መሆን አለበት ነው የሚለው ሶ ምንድነው ያደረኩት ኮኔክሽን ስትሪንግ አዘጋጀው ከዳታቤዙ ጋር መገናኝበትን ማለት ነው ከዛ በኋላ አንድ SQL ኮኔክሽን ክሬት አድርጌ query string ማለት ይሄ ነው አልኩት select all from view item list ይሄ query ይሰራል ወይ የሚለውን ዳታቤዛችን ላይ ቼክ ማድረግ አለብን usually ምክንያቱም በኋላ ኤረር ቢመጣብን ከዳታ ነው ወይስ ከኮዳችን ነው የሚለውን መለየት ስለማንችል ማለት ነው ሶ query ይሰራል እዚህ query ላይ ችግር የለብንም ዳታ አዳፕተር የሚባለው ይሄን query ተጠቀም እዚህ ኮኔክሽን ላይ ተጠቀም ብለዋለሁ ሶ ዳታ ሴሌክት አድርጎ አይተም ሊስት ላይ ፊል ያደርግልኛል ሶ እዚህ ጋር ምንድነው ማድረግ የሚጠበቅብኝ እኔ ከአይተም ሊስት ላይ ዶት tables of this dot ይሄንን ውሰድ ይሄ ኮቴሽን ውስጥ ነው መግባት ያለበት ሶ ይሄ ከዚህ አይተም ሊስት ላይ ዳታ ሶርስ ሴሌክት አድርጎ ይሰጣል ሶ እቺ ፋንክሽን እዚህ ጋር አይተም ሊስትን ከመጠቀሜ በፊት ይሄን ፋንክሽን ጠርቼ አይተም ሊስት ላይ ዳታ እንዲያስገባልኝ ማድረግ አለብኝ ማለት ነው ሴቭ እዚህ ፎርም ላይ እንሆንና ራን እናድርግ ሶ እቺን ፎርም ከመረጥኳት አውቶማቲካሊ ራን ሳደርገው ወደዛች ፎርም እንዲወስደኝ ማለት ነው እስካሁን ሜኑ ስላልሰራሁለት ቀጥታ እዛች ፎርም ላይ ይወስደኛል ሶ እዚህ ፎርም ላይ መጣ ሪፖርት ያመጣል አያመጣም የሚለውን ቴስት ማድረግ እንችላለን ማለት ነው has not been registered in the application to config file add verb files to the system under section of the web config file or add
this to the system server handlers to the system web and HTTP handler section of the web config. Okay, so copy nargatina yet now system.web/http handlers the web configuration line nigbaana system.web ከዛ ውስጡ handlers የሚባል የለም ስለዚህ http handlers የሚባል እንፍጠርና ውስጡችን አድ እናርጋት ሶ ዲበግ ያረኩት ስለነበረ ሴቭ ማድረግ አትችልም ነው ስለዚህ ዲበጉን ስቶፕ አደረኩት ሶሪ ነካው ከፎርሙላ እንጀምራለን ፎርሙላን መርጬ ራን አደርገዋለሁ የተሳሳትኩት ነገር አለ ጣጣው በዛ እንዴም በሰፊነት ይስተላል ካምቡስ ሃንድለርስ ዌብ ሰርቨር እኔ የት ነው ያደረኩት ዌብ ኮንፊገሬሽን ላይ ዌብ ላይ ነው እንዴ system.web where do I get web server okay so let's add our own system.web ካለ በኋላ system.web server ውስጡ ሃንድለራችንን እንጨምረዋለን ማለት ነው so fixu እዚሁ አካባቢ ነው I think ምንም እንትን ያለ ነገር አይመስለኝም እሺ አሁን ደግሞ ምን ያለ ነው ምን ሆነ issue missing required attribute name okay እሺ so web config ላይ እቺን name የምትለዋን እቺን እንጨምርለታለን ከዛ precondition ለዚህ ከዚህ cover በኋላ ያለው I think አለ ግን ሙሉውን ስክሮል አድርጌ ላሳያችሁና እንደዚህ አይነት ኤረር ከመጣባችሁ ይሄንን ጽፋችሁ ሞክሩት so አሁን ሪፖርታችንን ራን እናርገውና by the way ኤረሮቹንም በዛው እየመጡ ማሳያችሁ እናንተም ጋር እንደዚህ አይነት ኤረር ሊሀፕን ሊያደርግባችሁ ስለሚችል በዛው እየተማራችሁበት እንድትሄዱ ነው ምንም አይነት ኤረር ሲመጣ ፍራስትሬት እንዳታደርጉ so አሁን ሪፖርታችን ፎርሙ መጥቶልኛል አሁን show item list ነው የሰራሁት እሱን ክሊክ እናርገውና የሚሰራ ከሆነ so አሁን እዚህ ጋር ደግሞ ምንድነው ያለኛለው the data source id of the report data source data set item list of the report viewer report must be the id of the control of the data source control with id view item list could not be found ይሄ ደግሞ እዚህ ጋር ዳታ ሶርስ ስንሰጠው ይመስለኛል የተምታታበት ከነዚህ ቴብል ኔሙን ሳይሆን just ቴብሉን ዳታውን እንስጠው so next start ስናደርግ ደግሞ የሚመጣውን ያያየን እየተማርን እንሄዳለን show item list so አሁን ሪፖርታችን መጥቷል ማለት ነው item list ብለን የሰራነው ሪፖርታችን መጥቷል ፔጅ ነምበርም እዚህ ጋር አሳይቶኛል ታይትል አለው ሁለቱን አይተሞች አንብቶልኛል እና ግን ዊድዙ ቀሽም ስለዚህ ዊድዙን ሰፋ እናርገው ምን ማድረግ እንችላለን ዲዛይን ላይ እንሄድና የሪፖርቱን ፕሮፐርቲ ሪፖርቱን ስንመርጠው እዚህ ጋር ሪፖርቱ ሃይት አለው ሃይቱን
700 ላድርገው ለኔ ስክሪን እንዲሆን ነው ለእናንተ እንደሚሆናችሁ አድርጉት ዊድዙ ግን 100% እናድርገው just ፔጁን ሙሉ እንዲያደርገው ማለት ነው ሴቭ አሁን ራን ስናደርገው ይሄ ፔጃችን ነው show item list ስንል ሪፖርታችን በዚህ መንገድ ይመጣል ማለት ነው ሃይቱ ረዘም ያለ ዊድዙም ሰፋ ያለ ሆኖ ይመጣል አሁን ይሄንን the same show entry list show sales list እና bin card list ለሚለው ኢምፕሊመንት እናደርጋለን ማለት ነው እኔ entry list ለሚለው አሳያችኋለሁ ሁለቱ ለእናንተ አሳይመንት ይሆናል ማለት ነው ሶ ምንድነው ማረጋው show entry list የሚለው ላይ ደብል ክሊክ አደርጋለሁ የentry list ኮድ መጻፍ ጀምራለሁ ማለት ነው የentry list ኮድ ስጽፍ just የዚህኛውን የአይተም ሊስትን ኮዱን ኮፒ ማድረግ እችላለሁ ስራ ለመቀነስ ማለት ነው እዚህ ጋር ፔስት እናድርገው የሪፖርቱን ስም ቀይረዋለሁ እየሰራ ያለሁት entry list ነው ስለዚህ የentry list ኔም ነው የምትጠቀመው ከየት ነው ስሙን ወስደው ከዚህ ማለት ነው ከዛ fill item list የሚባለውን ፋንክሽን ነው የሚጠቀመው fill item list የሚባለውን ፋንክሽን ኮፒ እናድርገውና እሱንም ፔስት አድርገን ስሙን እንቀይረው fill entry list የሚባል ፋንክሽን ይሆናል የሚጠቀመው entry list የሚባለውን view ነው ከዛ ወደ ቴብል ውስጥ ሲያስገባው ወይ ዳታውን ሴሌክት አድርጎ ሲያመጣው ስሙን entry list ይለዋል ማለት ነው እቺንም እንደዛው ላይ item list የሚል የፈጠርነው አለ አይደል እሱን entry list ለሚል ሌላ መፍጠር እንችላለን ሶ entry የሚባለው entry list ተጠቀማለህ እለዋለሁ ማለት ነው ኦኬ ሶ እዚህ ጋር entry list የሚባለውን ፋንክሽን ተጠቀመና entry list የሚባለው ፋንክሽን entry list ቴብል ላይ ዳታ ያስገባልኛል ሶ entry list የሚባለውን ቴብል ደግሞ እዚህ ጋር እንዲጠቀም ነግረዋለሁ ማለት ነው ከሱ ላይ ይሄ የቪዋችን ስም ነው የሚሆነው ተባብለናል ስለዚህ የቪውን ስም ፔስት እናደርግበታለን entry list ከዛ የዳታ ሴታችን ስም እስኪ እንደተሳሳተን ተወውና የሚያመጣውን እኔ ሴቭ እናድርገው እዛ ፎርማችንን እንምረጥና ራን እናድርገው item list ይመጣል ሶ ፐርሰንቱ ምንድነው አንሰራልኝም እንዴ እስኪ የሆነ የተንታታ ያለ ነገር አለ ማለት ነው ሶ ሪፖርት ቪወሩን እዚህ ጋር እንምጣና width 100% height 600 ፒክሰል ራን እናድርገው ሪፖርታችን entry list ስል ደግሞ አሁን አያችኋት እቺን ሪፖርት ኤረር እንድታዩት ዳታ ሴት entry list የሚባል የለም እያለኝ ለምን እዚህ ጋር ኮዳችን ላይ ለentry list ዳታ ሴት ኔሙ ማን ነው ብየዋለሁ item list መሆን የለበትም entry list ነው መሆን ያለበት እያለኝ ስለዚህ የመጣውን ኤረር እንዳለ ኮፒ አድርጌ እዚህ ጋር ፔስት አድርገዋለሁ ኦኬ ስሙ ተሳስቼ ነው ማለት ነው ሶ ይሄን ሰጣሁት እንደማለት ነው አሁን ራን ስናደርገው መስራት አለበት እስኪ ሞክረው item list entry list ሶ እንደዛው አይነት ለሴልስ እና ለቢግ ካርድም ሰሩበታላችሁ ማለት ነው አሁን ቀጣይ የምንሰራው ሜኑን ጨምርበት ሶ እንዲከፈት የምንፈልገው ይሄንን ነው ስለዚህ ይሄንን ራይት ክሊክ ኮፒ አድርገን እንያዘውና ሜኑን ጨምራለን ሜኑ አጨማመር ያው ከዚህ በፊት አሳይቻችኋለሁ አሁን ትንሽ ነገር ነው የምንቀይረው ቪው ሼርድ ላይ ሌአውታችን ላይ ካሉት ሜኖች አንዱን ኮፒ እናደርግና ይሄንን እኛ በራሳችን እንቀይረዋለን ማለት ነው ሊንክ እንጨምርበታለን href እዚህ ጋር ነው የምትሄድልኝ እዛ ቴክስቱ show reports አሁን ራን እናድርገውና አሁን ከሆም ፔጃችንን ቢነሳ ወደ ሪፖርታችን የምንሄድበት ሜኑ ስላለ
በቀጥታ ሪፖርት ጋር መሄድ አያስፈልገኝም። አሁን ሾው ሪፖርት ስንትላን ክሊክ ሳደርግ ያችሁ ወደ ሪፖርት ይሄድልኛል ማለት ነው። አይተም ይሰራል፣ ኢንትሪም ይሰራል፣ ሴልስ እና ቢን ካርድን ለእናንተ አሳይመንት ሰጥቻችኋለሁ ማለት ነው። ሶ ሪፖርት አሰራራችን ይሄንን ይመስላል። ኤምቪሲ ላይ ሪፖርት የምንጨምርበት አንዱ መንገድ ይሄ ነው። ሌሎችም የተለያዩ መንገዶች ይኖራሉ። ይሄኛውን ካልወደዳችሁት ሌሎች መንገዶችን ኢንቨስቲጌት ማድረግ ትችላላችሁ። ይሄኛውን የምጠቀምበት ለምንድን ነው? በቀላሉ ለሪፖርቱ አሁን ፊልተር ማድረጊያ ምናምን ማስገባት ብፈልግ እዚህ ኮዳችን ላይ ለዚህ ፋንክሽን ፓራሜትር እያስተላለፋችሁ ከዚህ ከቴክስት ቦክስ ላይ እቺን ውሰድ ከዚህ እንደ ይሄን ውሰድ እያልን እዚህ ጋር ዌር ብዬ መጨመር እችላለሁ ማለት ነው። ይሄ ማለት በቀላሉ ሪፖርቱን ከስተማይዝ ማድረግ እንችላለን ማለት ነው በዚህ መንገድ ከሰራ ነው። ሶ ለዛ ነው ይሄንን መንገድ እንመርጠው ነው። ከዛ ውጪ የሪፖርት ፎርሙ እንደምታዩት ትንሽ ዘብረቅ ያለ ነው። ስለዚህ ያው እሱ የኤችቲኤምኤል ዕውቀታችሁን ተጠቅማችሁ ማሰማመር ትችላላችሁ አክቹዋል አፕሊኬሽን ስታደርጉት ማለት ነው። ሌላ ግልጽ ያልሆነ ወይ ስታክ ያደረጋችሁበት ኤኒ ነገር ካለ ኮሜንት ሴክሽን ላይ ጻፉልን። በተቻለ መጠን ቶሎ ለመመለስ እንሞክራለን። ግልጽ ያልሆነ ነገር ካለ አስተያየትም ካላችሁ አፕሪሺዬሽንም ከሆነ ኮሜንት ሴክሽን ላይ ብትጽፉልን ይደርሰናል። እናመሰግናለን። በዛውም ያው ማበረታቻም ይሆናል። ከዛ በተጨማሪ ያው ቪዲዮአችንን ከወደዳችሁት ላይክ አድርጉልን፣ በዛውም ለጓደኞቻችሁ ሼር አድርጉልን። ያው አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ ሶዛት ቀጣይ ቪዲዮዎች ስናወጣም እንዲደርሳችሁ ማለት ነው። ሶ ከዚህ በኋላ በስቶር ማኔጅመንት ላይ የምንሰራው የመጨረሻ አፕሊኬሽናችንን ጨርሰናል። ስለዚህ እንዴት አድርገን ፐብሊሽ እናደርገዋለን ወይም እንዴት አድርገን ሌላ ኮምፒውተር ላይ ጭነ ነው ሌሎች ሰዎች እንዲጠቀሙበት ማድረግ እንችላለን የሚለው ኔክስት ቪዲዮ ላይ እናያለን ማለት ነው። በተከታተላችሁን እናመሰግናለን። እሺ ስለተከታተላችሁን እናመሰግናለን። ቪዲዮአችንን ከወደዳችሁት ላይክ የምትለዋን ክሊክ አድርጉልን። በተጨማሪም ከታች ኮሜንት ሴክሽን ላይ የተሰማችሁን ስሜት ግለጹልን፣ አስተያየታችሁን። ቅሬታም ካላችሁ ቪዲዮ ላይ የጎደለም ነገር ካለ ቅር ያላችሁ ነገርም ካለ ወይ እንዲጨመር እንዲስተካከል የምትፈልጉትም ነገር ካለ እዚህ ኮሜንት ሴክሽን ላይ ብትጽፉልን ይጠቅመናል። አይተን እናስተካክላለን ስህተታችንን። ከዛ በተጨማሪ ለቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ። በዛውም እቺን የደውል ምልክቷን ክሊክ አድርጓት። ይሄ ማለት አዳዲስ ቪዲዮዎች እኛ ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው። እናመሰግናለን።